ሚያዝያ 26 ቀን 2001 ዓ.ም ምረት የአሶሳ ዩንቨርስቲ ለመገንባት የክልሉ መንግስት ባቀረበው 200 ሄክታር መሬት ላይ የመሰረት ድንጋይ ተቀመጠ። ይህም የቤንሻንጉል ክልል ህዝብ ለዘመናት የነበረውን ፍታዊ የትምህርት መሰረት ልማት ተደራሽነት ጥያቄን የመመለስ አንዱና ዋነኛው ተግባር ተደርጎ የሚታይ ነው። የቤንሻንጉል ህዝብ ለረጅም ጊዜ ድንበር በመጠበቅ ለኢትዮጵያ አሁን ላለንበት ዘመናዊ ኢትዮጵያ ትልቅ አሻራ ያሳረፈ ማህበረሰብ እንደመሆኑ መጠን እንደማንኛውም የኢትዮጵያ ብሔር ብሔረሰቦች የመማር ጥያቄ ለረጅም ጊዜ ሲያነሳ የነበረ ማህበረሰብ ነው። ያንንም በሀገሪቱ ያለው የከፍተኛ ትምህርት ተቋማት ፍትሃዊነት ከማረጋገጥ አንጻር የተቋቋመ ነው። ህዝቡ በአሶሳ ውስጥ ዩኒቨርሲቲ መከፈቱን በሰማ ወቅት እጅግ በጣም ትልቅ ደስታ ውስጥ ነበሩ። ይሄ ውሳኔ ሲወሰን ህብረተሰባችን በከፍተኛ ደረጃ የነበረው ተስፋ በዩኒቨርሲቲ መከፈቱ ከፍተኛ ደስታ ነው የተሰማው። እስካሁን በዚህ ጉዳይ ላይ ከፍተኛ ደስታ ነው የሚሰማው። ዩኒቨርሲቲ እንዲቋቋም በሚወሰንበት ሰዓት የቦታ ጥያቄ ነበር። ማህበረሰቡ ግን ፍላጎቱ የትምህርት ቤቱ መቋቋም የዩኒቨርሲቲው መቋቋም ፍላጎቱ ስለሆነና ጥያቄው ስለያለ ምንም አመንታት ነበር ይሄን ቦታ የሰጠው። መኖሪያ የነበረበት ቦታ ነው። ለእርሻ ሲጠቀምበት የነበረው እርሻው ይቅርብኝ፣ ከኔ ይልቅ ለብዙሃኑ አገልግሎት ማግኘት ነው እኛን ሊያርካን የሚችል የሚል ያለ ምንም ቅድመ ሁኔታ ነው ይሄን ቦታ የሰጠውና ይሄ ራሱ ምን ያህል ዩኒቨርሲቲው ዋክቶ እንደነበረ የሚያሳይ ነው። ግንቦት 2004 ዓ.ም ምረት ዩኒቨርሲቲው የማስተማር ስራውን በአሶሳ ግብርና ኮሌጅ ግቢ ውስጥ ለመጀመሪያ ጊዜ 1041 ተማሪዎችን በአምስት ፋካልቲዎች በ17 የትምህርት አይነቶች በመጀመሪያ ዲግሪ ደረጃ ተቀብሎ ማስተማር ጀመረ። ዩኒቨርሲቲ እንደማንኛውም ከፍተኛ ትምህርት ተቋም ሲቋቋም 3 ዋና ዓላማዎችን ይዞ ነው የተቋቋመው። አንዱ የመማር ማስተማር፣ ሁለተኛው የምርምርና የመጨረሻውና ሶስተኛው የማህበረሰብ አገልግሎት ለማካሄድ ነው የተቋቋመውና በወቅቱ ሲቋቋም 1043 ተማሪዎችን በማያዝ ነው የመማር ማስተማሩን የጀመረው። ከመቶ የማይበልጡ መምህራን እንዲሁም ደግሞ 200 የማይደርሱ አስተዳደር ሰራተኞችን ይዞ ነው ስራውን የጀመረውና በወቅቱ የራሱ የሆነ ግቢ አልነበረውም። በክልሉ የሚገኘው ብቸኛ የግብርና ኮሌጅ በውሰት በመውሰድ 2004 2005 ሲያስተምር የነበረው ወደዚህ ወደ ዋና ግቢ የገባው 2006 ነው። ወደዚህም ሲመጣ ነገሮች ሁሉ አልጋ ባልጋ ሆነው አይደለም። በጣም ሪሊ ያለቀ ህንጻ ውስጥ አልነበረም። በጣም ጭቃ ነበረ። እንዲሚያምር ስፍራም አልነበረው። ነገር ግን በሂደት ያው ተቋሙ የግቢው ማህበረሰብ ባደረገው ርብርቦች ዩኒቨርሲቲ ማኔጅመንት በወሰደው ትልቅ ኮሚትመንት ያው አሁን የምናየው ዩኒቨርሲቲ ሆኗል። ዛሬ አሶሳ ዩኒቨርሲቲ ሌሊ በትምህርት ጥራት አንጻር ግብዓቶችን ከማሟላት አንጻር ብዙ ስራዎች ሰርተናል። ግብርና ኮሌጅ ላይ ያለን የነበረን 2 ወር 3 ኮምፒውተር ላቦች ነበሩ። ዛሬ ላይ ቢታይ ኦልሞስት ወደ 40 እስከ 45 ኮምፒውተር ላቦች አሁን በዩኒቨርሲቲ ውስጥ ይገኛሉ። ስለዚህ የነበረው ልዩነት በጣም ትልቅ ነው። እድገቱም በዛ ልክ ነው። በወቅቱም እዚህ ግባ የሚባል ነገር አልነበረም። ፕሬዚደንቶችም ምክትል ፕሬዚደንቶችም በየደረጃው ያለው አመራሮችም ቆርቆሮ በቆርቆሮ ውስጥ ሆነው ተማሪዎቻችንም ቆርቆሮ በቆርቆሮ ቤት ውስጥ ነበር ስናስተምር የነበረው እና አንድ መፈክር በመያዝ ነው ተማሪው መምህሩ አመራሩ አሁን ላለንበት ደረጃ ላይ ደረሰው። ያ መፈክር ምንድን ነው? እየተማርን ገነባለን፣ እየገነባን እንማራለን በሚል ያ ሁሉ ቻሌንጅ ውስጥ የውሃ ችግር የምታየው አሶሳ አካባቢ ያለው ቀይ አፈር ነው። ያን ነገር በማቋቋም ነው እንግዲህ ምስረታው የተጀመረው። የአሶሳ ዩኒቨርሲቲ አሁን ወዳለበት ግቢ የገባው
በ2006 ዓመተ ምህረት እንደሆነ የቀድሞ ታሪኩ ያስረዳል። አመራሩና የግቢው ማህበረሰብ እየተማረን እንገነባለን እየገነባን እንማራለን የሚል መርህ በማንገብ ላለፉት 9 ዓመታት በማስተማር በመረመርና በማህበረሰብ አቀፍ አገልግሎቶች ዘርፍ ሲያከናውኗቸው የቆዩአቸው ስራዎች ለበርካቶች ምሳሌ መሆን የሚችል ነው። የተማሪዎችን ቁጥር ስንጀምር 143 ነበር። ዛሬ በሁሉም ፕሮግራሞች በመደበኛ በማስተርስም በተከታታይና ለከት ከ12000 በላይ ተማሪዎች አሉ። አስተዳደር ሰራተኛ 200 ማይበልጦ የነበረው አስተዳደር ሰራተኛ ዛሬ ላይ 2000 የሚጠጋ አስተዳደር ሰራተኛ ነው ያለንና የትምህርት ፕሮግራሞችንም ስንመለከት ዛሬ ላይ ፓሶ ዩኒቨርሲቲ ወደ 40 የሚያክል አንደርግራጁዌት ፕሮግራሞች አሉ። በማስተርስም 6 የማስተርስ ፕሮግራሞች አሉ። አሁንም እየከፈትራቸው ያሉ ፕሮግራሞች አሉ። ለመጀመሪያ ጊዜ በ2012 በማስተርስ ፕሮግራም ሬጉላር ተማሪዎችን ተቀብለን የማስተማር ስራ ጀመረናልና እነዚህ ጠቅላላ አርገን ስናየው በአካዳሚክ አንኳር የምንላቸው ነገሮች ነው። አሁን ላይ ግን ስናይ ኦልሞስት 7 ኮሌጆች 3 ስኩሎች እና 38 ትምህርት ክፍሎች ናቸው ያሉ። አንደኛው ትምህርት ክፍል 3 ፕሮግራም አለው። የሎካል ላንጉዌጅ የምንለው ማለት ነው። የበርታ፣ የሽናሻና የጉሙዝ ቋንቋዎች ያሉበት ኦልሞስት በፕሮግራም ደረጃ ካየ ወደ 40 ናቸው። አሁን ግን ከ17 ወደ 38 ወር 40 ፕሮግራሞች ከፍ ለማለት ይችላል። ዩኒቨርሲቲ ከአመት አመት እየጨመረ የተማሪ ቁጥሩን የመማራን ቁጥሩን የድጋፍ ሰጪውን በየጊዜው እያደገ እየመጣ ያለ ተቋም ነው። የመማር ማስተማር ደግሞ የአካዳሚክ ዘርፉን በምንመለከትበት ጊዜ በአሁኑ ሰዓት 7 ኮሌጆች እና 3 ትምህርት ቤት አለው። 100 የነበረ መምህር ቁጥር ዛሬ ከ800 በላይ መምህራን አለ። ከዚህ ውስጥ 500 በላይ መምህራን ስራ ላይ ሲሆኑ የተቀሩ 300 አካባቢ መምህራን የፒኤችዲና ማስተር ትምህርታቸው በሀገር ውስጥም በውጭ ሀገርም በተለያዩ ዩኒቨርሲቲዎች እየተከታተሉ ያሉ ናቸው። ወደዚህ ከመጣም በኋላ ተቋሙም እየተሻሻለ አሁን በሚታየው ልክ ሊታይ ይችላልና ይህንን በተለያየ መልኩ ማየት ይቻላል። ከተማሪዎች አገልግሎት አንጻር አሁን ኦልሞስት መጀመሪያ ላይ ነበር አንድ ነው። አሁን ኦልሞስት ተማሪዎቻችን የሚገለገሉባቸው ነገሮች ብዙ ናቸው ማለት ይቻላል። አሁን የአይቲ ኢንፍራስትራክቸር ብታይ እዚህ ተቋም ላይ እንደ ልብ ይታገኛል። የትም ቦታ ግቢ ውስጥ ከገባ የትም ቦታ የአይቲ ኢንፍራስትራክቸር ታገኛለ። ተማሪዎቻችን የትም ሆኖ ኢንተርኔትን መጠቀም አቅም አላቸው ግቢ ውስጥ ከገቡ ድረስ ማለት ነው። ኦፕን ነው ለተማሪዎቻችን። ስለዚህ ይሄንን ትልቅ ልዩነት ማለት ይችላል። ሁለተኛ ከመማሪያ ክላሶች አንፃር አሁን እዚህ ውስጥ ብዙ መማሪያ ክላሶች ነው ያለው። ያ በቂ ነው ማለት አይደለም፣ እየተገነቡ እየሰራን ነው ያለው። ነገር ግን ከዛ አንፃር ስናይ ልዩነቶቹ በጣም ትልቅ ናቸው። ያ ብቻም ሳይሆን በወቅቱ ምንም አይነት ቤተ ሙከራ አልነበረም። ዛሬ ላይ ኦልሞስት ባሉን ፕሮግራሞች ላይ በተለይ ለሳይንስ እና ለኢንጂነሪንግ ትኩረት በመስጠት በርካታ ገንዘቦችን ኢንቨስት በማድረግ የተሻሉ ቤተ ሙከራዎችን ያደረጀንበት ጊዜ ነው ያለነው። በኢንጂነሪንግ በሃርድ ሳይንስ ምንላቸው ባዮሎጂ፣ ኬሚስትሪ፣ ፊዚክስ አካባቢ ጥሩ የሆነ ነገሮች ናቸው ያሉ። 2 ላይብረሪ አለ። በወቅቱ ላይብረሪ አልነበረም፣ ዛሬ 2 ላይብረሪዎች አሉ። በቅርብ ጊዜ ደግሞ ዲጂታል ላይብረሪ ለመገንባትም እቅድ ይዘን አሁን በሂደት ላይ የምንገኝ ነው የሚሆነው። ከዛም ባለፈ መንዲ የምትባል ከተማ ከዚህ ወር 89 ኪሎ ሜትር ርቀት ላይ አንድ ሴንተር አለን። ቅዳሜና እሁድ አንደርግራጁዌት ማስተር ተማሪዎችን ተቀብለን እያስተማር ነው ያለ ነው። ቀጣይ የተለያዩ ካምፓሶችን ለማክፈትም አቅደን እየሰራ ነው ያለ ነው። ወደ ምርምርም ስንመጣ በዛው ልክ በርካታ የተሰሩ የማህበረሰቡን ችግር ሊፈቱ የሚችሉ የምርምር ስራዎችን እየሰራ ነው ያለ ነው። የአሶሳ ዩኒቨርሲቲ በ2017 ዓመተ ምህረት ከሀገራችን ዩኒቨርሲቲዎች መካከል ከ10ሩ አንዱ ለመሆን ግብ አስቀምጦ እየሰራ ይገኛል። በቅርቡም የተሰጠውን የተግባር ስራዎችን በውጤት የሚያከናውን ዩኒቨርሲቲ ወይንም አፕላይድ ዩኒቨርሲቲ የመሆን ተልዕኮን ለመወጣት ቅድመ ዝግጅት እያደረገ ነው። አሶሳ ዩኒቨርሲቲ ውስጥ አፕላይድ ሳይንስ ከሚባሉት ዩኒቨርሲቲ ውስጥ ነው ካቴጎራይዝ ተደረገው። ይሄ ደግሞ ሲደረግ በአካባቢ ያለው ፖቴንሻል ተጠቅሞ የሆነ ቦታ ላይ መድረስ እንዳለበት ነው። እዚህ አካባቢ በርካታ ፖቴንሻል ነገሮች አሉ። የማዕድን ምርት አለ። እንግዲህ አሶሳ ዞንን ብትወስደው በወርቅ ክምችት የተሻሉ ከሚጠሩ አካባቢዎች አንዱ ነው። ከሰል ድንጋይ እዚህ አካባቢ ነው ያለው።
ኢብነብረድዚ አካዳሚ ያለው እነዚህ ነገሮች በሙሉ አሶሳ ዩኒቨርሲቲ አካባቢ ቢሰራ በማይኒንግ ላይ ቢሰራ የሆነ ኤክሰል ማድረግ ይችላል። ሁለተኛ የታላቁ ህዳሴ ግድብ እዚሁ ክልል ውስጥ ነው የሚገኘው። ከዩኒቨርሲቲው ከ200 ባልበለጠ ኪሎ ሜትር ርቀት ላይ የሚገኘው ከዚህ ፕሮጀክት ጋር ተያይዞ የሚመጣ የቱሪዝም፣ የአሳ ምርት፣ የግብርና ስራዎች አሉ። ሌላኛው እዚህ አካባቢ በማንጎ የሚታወቅ አካባቢ ነው፣ በቀርካ የሚታወቅ አካባቢ ነው። እነዚዎች ላይም አሶሳ ዩኒቨርሲቲ ቢሰራ የተሻለ ኤክሴል ማድረግ ይችላል በሚል ዲፍረንሺየት የተደረገ ስለሆነ በእነዚህ ጉዳዮች ትኩረት አድርገን የምንሰራ ነው የሚሆነው። የአሶሳ ዩኒቨርሲቲ የሰለጠነ የህዝብን ችግር የሚረዳና የሚፈታ ብቁ ትውልድ ለማፍራት የተሰጠውን ተልዕኮ ለመወጣትና የተለየ የልቀት ማዕከል ለመሆን እየሰራ ይገኛል። ባለፉት 9 ዓመታት እድሜውም በርካታ ተማሪዎችን በተለያዩ የትምህርት መስኮች አስመርቋል። ዘንድሮም ጥር 9 ለ7ኛ ጊዜ ከ2100 በላይ ተማሪዎችን ያስመርቃል። በዚህ ዓመት ወደ 2156 ተማሪዎችን ለማስመረቅ በዝግጅት ላይ እንገኛለን። ይሄ በተለያዩ ፕሮግራሞች ናቸው። 1620 ተማሪ በመደበኛ ኦልሞስት የቀሩት ደግሞ 145 በሁለተኛ ዲግሪ እና 425 ደግሞ አንደር ግራጁዌት በዊከንድ እና በኤክስቴንሽን ፕሮግራም ለማስመረቅ ያው ዝግጅት ላይ እንገኛለን። ያው የተማሪ ቅበላችንም በዛ ልክ ነው እየጨመረ ነው የምንገኘው። በ10 ዓመት የስትራቴጂክ ቅላችን ላይ ኦልሞስት 2022 ላይ 17000 ተማሪዎች ኖር ነው ኤክስፔክት እናደርጋለን። ለዛ የሚመጥን ስራ ደግሞ ያስፈልጋል። መማሪያ ክላሶች ያስፈልጋል፣ ዶርሚተሪዎች ያስፈልጋሉ፣ ላብራቶሪዎች ያስፈልጋሉ። ለዛ የሚያስፈልግም ያው እቅዶች ኦልሞስት ታቅዶ ስለሚገኝ በአሁኑ ላይ ያለን ተማሪ ቁጥር ወደ 7545 ተማሪ ነው። አሁን በሚቀጥለው ጊዜ ወደ 3000 ተማሪዎችን ለመቀበል ዝግጅት ላይ እንገኛለን። የኮሮና ወረርሽኝን ተከትሎ ትምህርት በመዘጋቱ ምክንያት የምርቃት ጊዜያቸው በአንድ ዓመት ጊዜ ተራዘመባቸው ተማሪዎችም የምርቃት ጊዜያቸውን በጉጉት እየጠበቁ ይገኛሉ። ዛሬ ላይም ሆነው በአሶሳ ዩኒቨርሲቲ መመደባቸውን ዜና ሲሰሙ ወደ ተመደቡበት የበረሃ ገነት አሶሳ ከተማና የአሶሳ ዩኒቨርሲቲ ሲመጡ የነበራቸውን ስሜት መለስ ብለው ያስታውሳሉ። አሶሳ ዩኒቨርሲቲ ሲመደብ ለመጀመሪያ ጊዜ የክልሉ ዋና ከተማ መሆኗን ብቻ ነው ማቆ አሶሳ ከተማ ምሎ ነው ማቆ የነበረው እና እድሉ ከደረሰኝ በኋላ ነው አሶሳ ዩኒቨርሲቲ የት ነው የሚገኘው ምን ይመስላል የሚለው ነገር ሰርች ማድረግ የጀመርኩትና ሰዎችን መጠያየቅ የጀመርኩትኝ 2008 ነው ወደዚህ ግቢ ተቀላቀልኩኝ። እና ከሰዎች የተወሰነ ፕሮፋይል ሰበሰብኩና በቃ ሩቅ ነው የደረሰኝ እንዴት ምናምን የሚል ነገር ብዙም ደስተኛ ሳልሆን ነበር መጀመሪያ የመጣውና እዚህ ከመጣው በኋላ ግን ያየሁት ሌላ ነበር። በወቅቱ አካባቢ ላይ ካሉ ሰዎች ያገኘሁት ፍቅር ሰርፕራይዝ የሚያደርግ ነገር ነበር። መጀመሪያ ስመደብ እውነት ለመናገር ከፍቶኝ ነበር። ምክንያቱም አንደኛ ከቤተሰቦች መራቅ ስለማልፈልግ፣ ሁለተኛ ደግሞ በቅርብ ምርጫዬ ስላልነበር። ከዛ መጥቼ ሳየው በተወሰነ መልኩ መጀመሪያ ላይ ያው ትንሽ ደስ ያለ ማለትና የመደናገጥ ነገር አለ። ቀጣይ ፓርቱ ግን ሁለተኛ አመት ሶስተኛ አመት በተለይ ባሁን የደረስንባቸው አመታቶች በጣም ደስ የሚል ነበር። እንደውም በቃ እዚህ ዩኒቨርሲቲ የመጣሁት ሁሉ ለበጎ ነው እስክብል ድረስ ደርሻለሁ። የአሶሳ ዩኒቨርሲቲ የአካዳሚክ ዘርፉን ከጊዜ ወደ ጊዜ ለማሳደግና ለማዘመን የሚያስችሉ ስራዎችን በማከናወኑ የተማሪዎቹንና የመምህራን ፍላጎት ለማሟላት እያስቻለው ይገኛል። በግቢ ውስጥም እያስፋፋቸው የሚገኙ መሰረተ ልማቶች የዩኒቨርሲቲውን ገጽታ በብዙ መልኩ እየቀየሩት ነው። 2008 እኛ ስንገባ ዩኒቨርሲቲ ያን ያህል ረዥም እድሜ አላስቆጠረም እና 6 ዓመት ከዚህ ወደ ኋላ ተቀንሶ ማየት ማለት ነው። እና አብዛኛው ህንፃዎች አዳዲስ ነበሩ። መንገድም ኢቪን ኮብልስቶን አልነበረም፣ አዋራ መንገድ ነበረ። ህንፃዎች አዳዲስ ገና እንትን እንዳሉ ቀለም እንደተቀቡ አልጋዎች እንደገቡ ምናምን ነው እና የተቀላቀል ነው። ኢቪን በቂ የሆነ የውሃ አገልግሎት አልነበረም በወቅቱ። መጀመሪያ አካባቢ ላይ በጣም ይጎሉ የነበሩ ነገሮች ነበሩ። ለምሳሌ ውሃ
በጣም ከፍተኛ ችግር ነበር። አንደኛ አመት ለተኛ ፍናም ስለመጣ ማለት ነው ይቆራረጥ ነበር ኢንተርኔት ራሱ ለመጠቀም ከዶርም ወጣን ላብ ክላስ ቢሮዎች አካባቢ ምናምን ነበር የምንጠቀመው። አሁን ደግሞ ወደ ዶርም አካባቢ ሆነን መጠቀም እንችላለን። ውሃም እንደዛ በሰዓት ተፈራርቆ እየመጣልና ያሉ አክሰሶቹ አሁን ላይ በጣም ማለት ባጭር ጊዜ ነው ገና ጀማሪ እንደመሆኑ መጠን ስለዚህ ሁኔታዎቹ የተስተካከሉና የተሻሉ የመጡበት ሁኔታ አለ። እኛ ስንመጣ ያገኘነው ሞተው ነበርና የተሰቀለው ያገኘነው ተማሪዎች የጻፉት ሞተው ነበርና ወይ መፈክር እየገነባን እንማራለን የተማርን እንገነባለን የሚል ነገር ነበርና ይሄ ነገር ከምን አንጻር ነው የተጻፈ ብለን ስናይ ያው እዚህ ጋር እየተማሩ ነው እዚህ ጋር ደግሞ እየተገነባ ነው ና ኖርማል ሁለቱም ባንድ ላይ የሚያስከዱት ነው ተብሎ ተማሪውም በቃ ውሃውንም ከሌላ ቦታ ካለችበት ስፍራ በጀሪካን እየቀደመን ይያለም ነበር መጠቀም የነበረው እና በአሁኑ ሰዓት ላይ እንግዲህ አሁን የምታዩት ለውጥ ላይ ደርሷል። በተለይ በእነዚህ አሁን ባለፉት ሁለት ተማታቶች ደስ የሚል አሁን ብዙ ህንጻዎችም ተገንብተዋል። እነሱም አሁን ውብ ተደርጎ አሮንጋዴ ቦታ ነው እንግዲህ እንደምታዩት ሙሉ ግቢ አሮንጋዴ ስፍራ እስከመሆን ድረስ የበቀበት ሁኔታ አለ በአሁኑ ሰዓት ላይ። የመማር ማስተማርና የመርምር ስራዎችን ውጤታማ ለማድረግ ዩንቨርሲቲው ወርክሾፖችና ላብራቶሪዎችን የማደራጀት ስራ ከናውኗል። ይህም ከዚህ በፊት ተማሪዎች ለተግባር ልምምድና ጥናት ወደ ሌሎች የሀገራችን ዩኒቨርሲቲዎች ያደርጉት የነበረውን ጉዞ እንዲቀር አድርጓል። በተፈጥሮ ሳይንስ ኮሌጅ በባዮሎጂ በኬሚስትሪ በጂኦሎጂ ብንል ብንሄድ ላብራቶሪዎች ተቋቁሞ ይገኛሉ። እንደዚሁም ወደ ሌሎች ኮሌጆች በመናይበት ሰዓት ወደ መንደስና ኮሌጅ በመንደስበት ሰዓት ወደ 6 ትምህርት ክፍሎች ይገኛሉ። ከእንደዚህ ትምህርት ክፍሎች ውስጥ ወደ ሲቪል መንደስና ብንሄድ ወደ መካኒካል መንደስና ብንሄድ ወደ ኤሌክትሪካል ወይም ኮምፒውተር መንደስና ብንሄድ በርካታ ላቦች ተቋቁሞ ተማሪዎች በተግባር እየተማሩ ይገኛሉ። ስለዚህ እነዚህ ላቦች በተለይ የትምህርት ጥራትን ከማስጠበቅ አንፃር ተወዳዳሪ ትውልድ ከማፍራት አንፃር ከወጡ በኋላ የራሳቸውን ስራ ጎን ለጎን የሚሰሩበት መንገድ ተምረው እንዲወጡ ዩኒቨርሲቲው ከፍተኛ በጀት በመበጀት ከጊዜ ጊዜ ላብራቶሪዎችን እያሻሻለ ይገኛል ማለት ነው። የተጓደሉ በፊት ሌላ ቦታ ላይ ሄደን የምንሰራቸው የላብራቶሪ ኢኩዊፕመንቶች አሁን ተገዝቶ ላብራቶሪ ውስጥ አሉ ግን በተጨማሪ መሟላት ያለባቸውም አሉ። አሁንም ድረስ ገና ተጨማሪ ስራም ይፈልጉ አሉ። ኖርማሊ የቴክኖሎጂ ትምህርት ቤት ሲባል ብዙ ነገሮች ይሟላል የሌሉ በአብዛኛው በጣም እጅግ አስፈላጊ የሆኑ ማሽኖች አብዛኛው ተሟልቷል ግን የሚቀሩ ደግሞ አሉ። ገና አሁንም ያን ያህል አስፈላጊ የሆኑት የሚቀሩ አሉ። እነዛንም በሚቀጥለው ዩኒቨርሲቲ ያሟላል የሚል ተስፋ ነው ያለን። ሌላውም ላብራቶሪዎች ለመማር ማስተማሩ የሚያስፈልጋቸው ግብዓቶችን በመመለከት ሪሊ ዩኒቨርሲቲያችን በአብዛኛው ከሁለት ዓመት ከሶስት ዓመት በፊት መማር ማስተማሩ ከዚህ ዩኒቨርሲቲ ይልቅ ወደ ሌላ ዩኒቨርሲቲ ሄዶ ሲማሩ ነው የነበረው። ወደ አምቦ ዩኒቨርሲቲ ሄዳሉ፣ ወደ አዲስ አበባ ዩኒቨርሲቲ ሄዳሉ፣ ወደ ባህር ዳር ዩኒቨርሲቲ ሄዳሉ፣ ወደ ተለያዩ ሀገሮች እስከ አርባ ምንጭ ድረስ ነው ተማሪዎቻችን ተምሮ ሲማሩ የነበረው። አሁን ላይ ግን ይሄ ታሪክ ሆኗል። ተማሪዎቻችን ሙሉ በሙሉ መማር ማስተማሩን የሚማሩት እዚህ ግቢ ውስጥ ምናልባት አንዳንዴ ከጂኦሎጂ ትምህርት ክፍል አሁን ጂኦሎጂ በአብዛኛው የምትማሩ ፊልድ ላይ ስለሆነ ላቦቹ አሉ፣ ግን በአብዛኛው ፊልድ ከዛ ውጪ ተማሪዎቻችን ኦልሞስት የተግባር ልምድ የሚያደርጉት እዚሁ ተቋማቸው ላይ ናቸው። ያልነበረም አሁን ላይ ትልቅ እድገት ነው ማየት ይቻላል። የአሶሳ ዩኒቨርሲቲ የተማሪዎቹና የመምህራኑን የመጻሕፍት ፍላጎት ለማሟላት እየሰራም ይገኛል። በተለይም በዲጂታል ላይብረሪ ቋት ያሰባሰባቸው መጻሕፍቶችን ለግቢው ማህበረሰብ በቀላሉ ተደራሽ ለማድረግ እየሰራ ነው። ለትላልቅ ቤተ መጻሕፍቶች አሉ። በ151 የሚጠጉ ሰራተኞች ይዞ ነው የቤተ መጻሕፍቱ አገልግሎት እየሰጠ ያለው እና በዚህ ውስጥም እንግዲህ በመጻሕፍት በኩል ስናይ ሃርድ ኮፒ ወደ 40 ሺህ በላይ መጻሕፍቶች አሉ። እዚህ በሃርድ ኮፒ መጻሕፍቶች አሉ፣ ተማሪዎች አገልግሎት እየሰጠ ይገኛል። በቴክኖሎጂ ዙሪያ ስናይ 4 ዲጂታል ላይብረሪዎች አሉት ቤተ መጻሕፍቱ። 2 ለሴቶችና ስፔሻል ኒድ የሚባሉት ለሴቶችና አካል ጉዳተኞች ተብሎ የተዘጋጁ ናቸው። 2 ላይብረሪዎች ደግሞ ማነው ዲጂታል ላይብረሪዎች ለሌሎቹ አገልግሎት የሚሰጡ ናቸው ማለት ነው። እንግዲህ እዚህ ውስጥ ኢንስቲቱሽናል ሪፖዚተሪ አለው ዩኒቨርሲቲው። የተለያዩ ሪሰርች አርቲክሎችን፣ ጆርናሎችን፣ የተለያዩ መጽሐፍቶችን አብሎ የተደረገበት ወደ ከ900,000 በላይ የሆኑ መጽሐፎች ያሉበት አገልግሎት ይሰጣል ማለት ነው። ዲጂታል ላይብረሪ ወደ
አስራ ምናምን ሺህ መጽሐፎች አሉ በሶፍት ኮፒ ተደራጁ ለተማሪዎች ለግቢ ሰራተኞች አጠቃላይ ለዩኒቨርሲቲ ማህበረሰብ አገልግሎት ይሰጥ ይገኛል ማለት በዲጂታል በቴክኖሎጂ ዙሪያ ኦልሞስት እኛ መጠቀም የምንፈልገው በእርግጥ በፈተና ሰዓት ነው ጥሩ የሆነ ነገር ነው የተሻለ ነው እንዲሁ ስንገባም የምንፈልገውን ሪፈረንስ ላይብረሪዎች በሁለት ተከፍለዋል የሶሻል እና የናቹራል በሚለው ማለት ነው እኛ የሶሻል ተማሪዎች ሶሻል ላይብረሪው ላይ ምናገኛቸውን የትምህርት አይነት እንደየ ሳብጀክቱ ፈልገን እናገኛለን በጣም በቂ የሆነ ነገር ነው እዚህኛውም ቢሆን የናቹራሎችን እንገባለን እኛ ያው በጥሩ ነገር ነው 24 ሰዓት ነው ተጠቃሚነታችን በማንኛውም ሰዓት ነው ሁሉም ሰዓት አይገድበውም ሁላችንም በጥሩ ነገር سنጠቀም ቆይተናል ሁሌም ማነበው ላይብራሪ ነው የሚመቸኝ እሱ ስለሆነ እና ያልተሟሉ መጻፍቶች ያሉ ይመስለኛል በተለይ የቴክኖሎጂ ተማሪዎች ላይ የሚጠቀሙባቸው ምክንያቱም እኔ እንዳየሁት ከሆነ የመጀመሪያዎቹ 2 አመታት ተማሪ ያለው ላፕቶፕ ምናምን ባልያዝንበት ሰዓት በጣም ቸገር ነበር እዛ ላይ ምንድነው በጣም ተፈላጊ የሚባሉ የኢንጂነሪንግ መጻፍቶቹ በጣም ጥቂት ነው የሚሆኑት እና የማይፈልጉት ደግሞ እጅግ በጣም ብዙ ናቸው ስለዚህ እነሱ ነገሮቹ ቢሟሉ ቀጣይም የሚመጡ ተማሪዎች ስላሉ ማለት ነው እንደገና ደግሞ መጻፍቶቹ ተማሪዎቹ ሲጠቀሙ በአግባቡ ቢጠቀሟቸው በፊት ያው መጻፍቶች ብቻ ነበር ያሉት ዲጂታል ላይብረሪዎች አሁን በቀም የተደራጁት አብዛኞቹ ይሄ ዲጂታል ላይብረሪ መደራጀት መጻፍቶች በቀላሉ ተማሪዎች እንዲያገኙዋቸው ዶርማቸው ንግድ ላይብረሪ መጣታ ይጣበቅባቸው ማለት በፊት ግን መጻፍ ተማሪዎች ላይብረሪ ይወጡ ይጠቀሙስ በዛን ጊዜ መጨናነቅ ነገር ይኖራል ብዙ ነገሮች ስላሉ አሁን ተማሪ ዶርም ሆኖ ግቢ ውስጥ ሆኖ ኤቭሪዌር ሆኖ አክሰስ ያደርጋል መጻፎቹ ማቴሪያሎቹ ተማሪዎችን በቀላሉ አሳይመንታቸው ለመስራት አይቸገሩ በዩንቨርስቲው ቅጥር ግቢ ውስጥ በዘረጋቸው የኔትወርክ ማስፋፊያ ስራዎች የኢንፎርሜሽን ቴክኖሎጂ ተደራሽነትና የኢንተርኔት አገልግሎቶችን በግቢው ሁሉ ማካባቢዎች በዋይፋይ እና በገመድ ማቅረብ አስችሎታል anywhere በተር ግቢ ውስጥ ለተማሪዎቻችን ኦፕን አክሰስ ነው የትም ቦታ ሆኖ መጠቀም ይችላሉ የትም ሆነ አሁን ለመጠቀም ስለሚችሉ ከአይሲቲ አንፃር ምንም ብዙም ጋፕ የለም ኦልሞስት ኢንፍራስትራክቸሩ ኢስታብሊሽ ተደርጓል ተማሪዎቻችንም በየመማሪያ ክላሶቹም አካባቢም በየኦፊሱም ቢሆን በቀላሉ የአይሲቲ ተጠቃሚ መሆን ይችላልና በዚህ ላይም ኦልሞስት ተቋሙ በሚሊየንስ ኢንቨስት አድርጎ ትልቅ ስራዎችን ሰርቷል ወደ ዶርሚተሪ አካባቢ ተት ለዛም ያስፈልግ ፕላትፎርሞች ኢስታብሊሽ አድርገን ተቃሚ ተማሪዎች ዶርሚያቸው ሆኖ መጠቀም ይችላሉ የተካሄደው የመጀመሪያ ዙር የኢንተርኔት ዝርጋታ በ23 ህንጻዎች ላይ ማለት ነው ከጅማ ዩኒቨርሲቲ ጋር በመተባበር በፋይበር ኮኔክቲቪቲ ሰርቶ ያጠናቀቀ ሲሆን በራስ አቅምና በተለያየ መንገድ ደሞ ማለት ነው ከትምህርት ሚኒስቴር በተሰጠው አቅጣጫ መሰረት አገር አቀፍ ጨረታ ወጥቶ የክላውድ ዳታ ሴንተር ከቻይና ኩባንያ ህዋዊ ከሚባል ቻይና ኩባንያ ጋር በመተባበር አሁን የሚታየውን የዳታ ሴንተር ግንባታ አከናውን እንግዲህ ወቅቱ የቴክኖሎጂ ወቅት ነው ሰዎችን ባሉበት ላይ ከመረጃ እንዳይርቁ ከማድረግ አንፃር በዩኒቨርሲቲ ውስጥ ከ90% በላይ ኢንተርኔት ተደራሽ አድርገናል ማንንም ሰው ቢሮ ላይ ሆነ ተማሪ ያለበት ቦታ ሆነ ዶርሚተሪም ሆነ ምግብ ቤትም ሆነ ክላስ ውስጥም ሆነ ላብራቶሪ ውስጥም ሆነ ላብ ውስጥም ሆነ ኢንተርኔትን አክሰስ ሊያደርግ በሚችል ወይ ላይ ሰርተን አሁን ሰራተኛው ኢዝሊ ሊጠቀም በሚችልበት ደረጃ ላይ ደርሰናል የተለያዩ የኢንተርኔት መናፈሻዎችንም አድርገን አትሊስት ዩኒቨርሲቲዎች ተማሪ ጓክቶ ወደ ውጭ የሚወጣበት ሳይሆን ውስጥ ላይ ሆኖ የሚናፈስበት ትምህርቱን ጨርሶ ወጣ ብሎ ጥሩ አየር የሚያገኝበት ማዕከል ከማድረግ አንፃር የተጀማመሩ ነገሮች አሉ እነዚህ ነገሮችን ማጠናክረን የምንሄደው ነው የሚሆነው የአሶሳ ዩኒቨርሲቲ ካለው 3000 በላይ ሰራተኞች መካከል 838ቱ የአካዳሚክ ዘርፍ ላይ የሚሰሩ ሲሆን ከነዚህ መካከል 370 የሚሆኑት መምህራን አቅም ለማሳደግ በአገር ውስጥና ከአገር ውጪ በሚገኙ ዩኒቨርሲቲዎች በተለያየ ደረጃ እያስተማረ ይገኛል። የስታፍ ፕሮፋይላችን ወደፊት አሁን ሲታይ ፕሮፌሽናል ሚክሶችን እንመለከት 75 25 ነው 75%ቱ ሁለተኛ ዲግሪና ያላቾ 20% ፒኤችዲ ያላቾ ሌሎች 5% ደግሞ
ከኢንዱስትሪዎች ወጥቶ ወደ ተቋማችን ጆይን አድርጎ ከኛ ጋር የሚሰሩ ምክንያቱም ሞር ኦፍ እነሱ የፕራክቲካል ኤክስፖዠር ስላላቸው ወደዚህ መጥቶ ስለሚሰሩ ነውና የስታፍ ፕሮፋይሎቻችን በጣም ከመጀመሪያው ሲጀምር በጣም እየተሻለ ጥሩ ደረጃ ላይ እንዳለ ያመለክተናል። ዩንቨርስቲው የአካዳሚክ ዘርፉን ለማሳደግ እየሰራቸው ከሚገኙ ስራዎች በተጨማሪ ለተማሪዎቹ የሚሰጣቸውን መሰረታዊ አገልግሎቶች ለማጠናከር እየሰራም ነው። የተማሪዎች ምግብ ቤት አለ በውስጥ አለ። ተማሪዎች መጥተው ወደ የሚያርፉበት ቤታቸው እንዲሰማቸው የሚያደርግ የተማሪዎች ምኝታ ቤት አለ። በተጨማሪም በሚኖርበት ወቅት ሰው ናቸውና የመታመም ሌሎች ነገሮች ሊያጋጥማቸው ስለሚችል የተማሪዎችን ራስን ቻለ ክሊኒክ አለን። እዛ ውስጥ ሐኪሞች ስላሉ በዛ የሚታከሙበት። በተጨማሪም ደግሞ ግቢ ውስጥ ባሉበት ጊዜ ተማሪዎች እያንዳንዳቸው በረፍት ጊዜያቸው ከጥናት በሚተርፋቸው ጊዜ መዝናናት ያለባቸው ስላለ በተማሪዎች መዝናኛ የራሱን ይቻላል ስፖርትና መዝናኛ በሚል አለ። ቶርናመንቶችን፣ ሌሎች መዝናኛዎችን የምናዘጋጅበት ነው። በተጨማሪም ተማሪዎች ከቤተሰብ ርቀው ስለሚመጡ በአብዛኛው ፍረሽማን ላይ ፈተና ላይ ሲደርሱ ጭንቀት፣ የቤተሰብ ችግሮች፣ ሌሎች ነገሮች ስለሚመጣ የምክር አገልግሎት የሚሰጣቸው ጋይዳንስ እና ካውንስሊንግ የሚባል የራሱን አለ። የማር ማስተማሩ ስራ በሚፈለገው ደረጃ እውል ለማድረግ አንደኛ ተማሪው መመገብ አለበት። የራበው ማር ስለማይችል እንቅልፉን በአግባቡ ተኝቶ መምጣት አለበት። ካልሆነ ክላስ ውስጥ ግን ቁጭ ብሎ ተረጋግቶ ትምህርትን ይከታተላል ብሎ ማሰቡ ትንሽ አስቸጋሪ ስለሚሆን አሁን ባለንበት ነባራዊ ሁኔታ ኮቪድ-19ን እየተከላከል ሰላማዊ ማር ማስተማር እውን ከማድረግ አንጻር በርካታ ስራዎችን ለዚህ ዘርፍ ሰጠን ብዙ ነገሮችን ኢንቨስት አድርገናል። ለተማሪዎች በዩኒቨርሲቲው ከሚቀርቡ አገልግሎቶች መካከል አንዱና ዋነኛው የምግብ ቤት አገልግሎት ነው። የመመገቢያ ክፍሎችን አሰራር ለማሻሻልና ለተማሪዎች በተመደበው በጀትና ፍላጎት መሰረት ለማቅረብና ተማሪዎችን ለማገልገል እየሰራም ነው። ምግብ ቤት የራሱን የቻለ በጀት አለው። ከሚመደብለት የበጀት አርስት አለው። እንደ ሌሎች ዘርፎች የራሱን የፕሮግራም በጀት አለው። በራሱ በጀት የሚተዳደር ነው። ያንን በጀት የሚያስተዳድረው ተማሪ ነው። ተማሪዎች ራሳቸው የራሳቸው ሚኑ ያዘጋጃሉ። በአላቸው በጀት ልክ ይዘጋጃል። ያ ከተዘጋጀ በኋላ የኛ ሰራተኞች አሉ። በተሰጠው ስታንዳርድ ሚኑ መሰረት እያንዳንዱ ሬሾ መጥነው ምግብ ያዘጋጃሉ። ተማሪዎች በሚገቡበት ጊዜ ሁሉም በስርዓት ርቀታቸውን ጠብቀው ተሰልፈው ነው የሚገቡት ወደ ካፍቴሪያ። ሲገቡ ለሁሉም ቦታ ላይ ተመደበ አለ። የሳህን የሚያደላቸው አለ፣ ምግብ የሚያደላቸው አለ፣ ወጥ የሚጨምርላቸው አለ፣ ውሃ የሚሰጣቸው አለ። ሳህን የሚሰጥ ሰራተኛ አለ፣ እያጠበ እየወለወለ ጠብቆ። ሳህኖቹ የሚታጠቡ በማሽን ነው። ውሃ ፍልቶ ራሱ አጥቦ ራሱ የሚያወጣ ማሽን አለ። በዛ ማሽን ይታጠባል። እነሱ ደግሞ ከዛ ተቀብሎ በፎጣ ወልውሎ ለተማሪ ያቀብላሉ። ተማሪ የተቀበለውን ሳህን ላይ እንጀራ ወስዶ ምግቡን በልቶ ሄዶ ደግሞ እሱ የሚመለስበት ቦታ ላይ መልሶ ይሄዳል። ከዛ ደግሞ ያነሳና ሰራተኛ ወደ ማሽን ያስገባል፣ ታጥቦ ይወጣል። የውሃ ኩባያም ቢሆን በተመሳሳይ ተማሪዎች በዩኒቨርሲቲው ቆይታቸው ከሚቀርቡላቸው አገልግሎቶች መካከል የመኝታ ቤት አገልግሎት ሌላኛው ነው። ተማሪዎች ቤታቸው ያሉ ያክል እንዲሰማቸው ለማድረግ የመኝታ ቤቶች አካባቢ ውብና ጽዱ እንዲሆኑ ሲሰራም ቆይቷል። ከዚህ ቀደም ዶርሚተሪያችን 6 ተማሪዎችን ነበር ስናስይዝ የነበረው። እንግዲህ አካባቢው ሞቃታማ ነው። በአሁኑ ሰዓት ግን 2 ተማሪዎችን አድርገን ነው እያኖርን ያለነውና ከዛም ባለፈ ምግብ ቤት አካባቢ ሌላኛው የምንሰጠው ሰርቪስ ምግብ ነው። አሁንም እሱንም የኮቪድ ፕሮቶኮል ታሳቢ በማድረግ ነው ተማሪዎች ርቀታቸውን እየጠበቁ እንዲመገቡ ያደረግ ነው። ከላይ እስከታች ድረስ ያሉ ዶርሞችን በሙሉ እድሳት ውስጥ አድርገናቸዋል። አላስፈላጊ የንብረት ኮንጀስሽኖች የነበሩት በሙሉ አውጠናል። አሁን ዶርሞቹ ነፃ ናቸው። በቂ አየር የሚዘዋወርባቸው ምናልባት ለምኝታ ብቻ ሳይሆን ውጭ ብሎ እረፍት የሚያደርጉበት እንዲሆን አድርገነዋል።
የአሶሳ ዩንቨርስቲ ለግቢው ማህበረሰብ ምቹ የትምህርትና የሥራ ከባቢ ሁኔታን ለመፍጠር ግቢውን አረንጓዴ ውብና ጽዱ ለማድረግ የሰራቸው ሥራዎች ለሌሎች ዩኒቨርስቲዎች ጭምር አብነት መሆን የሚችል ነው። አካባቢው ስንመለከት እጅግ በጣም ወቃታማ አካባቢ ነው። ይሄ ወቃታማ የሆነ አካባቢ ደግሞ አትሊስ ለሰራተኛውም ለተማሪውም ምቹ ከማድረግ አንፃር ያው የተለያዩ የግሪን ሥራዎችን አቅደን እየሰራናቸው አሉ። በተለይ በዚህ ሁለት ዓመት ኤግዞስቲቭሊ ትኩረት ሰጠን በርካታ ችግኞችን ተክለናል። በቂ ነው ባንልም እንኳን ግን የተሻለ ሥራዎችን ሰርተናል። ጥሩ ነገር አለ ብለን ነው የምናስበው። በየዓመቱ ተማሪውም ሰራተኛውም በየደረጃ ያለ አመራሩ ችግኝ የሚተክልበት የሚንከባከብበት ባህል ገንብተናል ብለን ነው የምናስበው። አሁን ዞር ዞር ብላችሁ ብታዩ ሰራተኛ ብቻ አለ ማተክልት የሚንከባከበው። እንደምታያቸው እነዚህ አሁን ግሪን ኤሪያዎች አጥር የላቸውም፣ ግን ተማሪ አይሄድበትም። ምክንያቱም ስለሚፈልገው ነው፣ ለራሱ ይጠብቀዋል። እና ያን ያህል እንትንም አልነበረም። ኢቪን እንደውም ተደራጅቶ አሁን ክበብ አለ፣ እኛ የግሪን ላይፍ ወይም ደግሞ የአረንጓዴ ህይወት ክበብ የሚላለ፣ በዛም ታቅፎ አትክልት ተክላሉ ተማሪዎች በራሳቸው። እነዚህን አሁን የምታያቸው ግቢ ውስጥ አብዛኛው ቦታ ተማሪዎች የተከሉ አትክልቶች አሉ። እና በተማሪዎች አደረጃጀት ያንንም እየተተከለ ተማሪው በራሱም እየተንከባከበ ነው የሚገኘው። ያው ግቢው ምስክር ነው። እኔ ከምናገርልህ ግቢው ራሱ በጣም ይናገራል። እነዚህ ደግሞ ዝም ብሎ ይመጡ አይደሉ። የዩኒቨርሲቲው ማኔጅመንትም ዩኒቨርሲቲው ማህበረሰብ በጋራ ባደረገው ርብርቦች ነው ሪሊ ችግኞች ሲተከሉ ምኖች ሲደረጉ የተቋሙ ማህበረሰብ በጣም ትልቅ ፍላጎት ነው ያለው። ስለዚህ በዚህ ላይ ለረጅም ጊዜ ነው ኦልሞስት ከአምስት ዓመት ወደዚህ በዚህ በዩኒቨርሲቲውን ግሪን ከማድረግ አንጻር ብዙ ስራ ሰርቷል። አሁን ላይ ደግሞ በጣም ትኩረቱ በጣም ከፍተኛ ነው። የዩኒቨርሲቲው ማህበረሰብ ችግኞችና አረንጓዴ ስፍራዎችን መንከባከብና መጠበቅ ባህሉ እየሆነ መጥቷል። በግቢ ውስጥ የሚተከሉ ችግኞችም በራሱ የችግኝ ማፊያ ስፍራዎች ማዘጋጀት መቻሉ ወጪውን ለመቀነስ አስችሎታል። አሁን የምንመለከተው የችግኝ ጣቢያ ወይም ነርሰሪ ሳይት የምንለው ነው። እዚህ የሚሰሩ ስራዎች በመጀመሪያ የሚሰሩ ስራዎች ዋና ዓላማቸው ለዚህ ለዩኒቨርሲቲ ግብርና ተማሪዎች በንድፈ ሐሳብ የተማሩትን በተግባር የሚመለከቱበትና የሚያዩበት ቦታ ነው እና በርካታ የሆኑ ችግኞች እዚህ ቦታ ላይ ይፈላሉ። የሀገር ውስጥም የውጭ ዝርያዎችም እናፈላለን። ሌላም ከዲሞንስትሬሽን ሳይትም ቢታይ ተማሪዎቻችን የአግሪካልቸር ተማሪዎች የዲሞንስትሬሽን ሳይት አለን፣ የግብርና ፋርም አለን። እዛች አካባቢ ሄዶም ተማሪዎቻችን የተግባር ልምድ ያደርጋሉ። ኢቭን አካባቢው ራሱ ለዛ ምቹ ነው ብሎ መውሰድ ይቻላል። እና ከግብዓት አንጻር በተለይ ከትምህርት ጥራት አንጻር የሰራናቸው ስራዎች ጥሩ ነው ብሎ ማየት ይቻላል። ዛሬ ግቢው የሰርቶ ማሳያ እርሻ ለግብርና የትምህርት መስክ ተማሪዎች የተማሩትን በተግባር የሚለማመዱበት ስፍራ መሆን ችሏል። እዚህ ምርምር የሚደረግባቸውን የተለያዩ ሰብሎች፣ አዝርቶችና እንስሳት የአካባቢውን የግብርና ዘርፍ ለማገዝ እንዲችል ከክልሉ መንግሥት ጋር በጋራ ለመስራት አቅዷል። ዩኒቨርሲቲው እንግዲህ የተሻሻለ አሰራርን ወደ ማህበረሰቡ እንዲገባ ያደርጋል ማለት ነው። ከዚህም አሁን ባለሁበት ያው ስገልጽ ምን ነው ዩኒቨርሲቲው ይሄ ችግኝ ጣቢያ ሲያቋቁም የችግኝ አፈላል ዘዴን ሳይንሳዊ በሆነ መልኩ ከሰራ በኋላ ማህበረሰቡ ደግሞ ከዚህ አይቶ ይህንን የችግኝ አፈላል ዘዴ ደግሞ በራሱ ቦታ ላይ እንዲያዘጋጅ ወይም እንዲያፈላ ይደረጋል ማለት ነው። ያው አርሶ አደሩ ከዚህ እንዲማር እናደርጋለን፣ ማህበረሰቡ ከዚህ ይማራል። የተሻለ አሰራር እዚህ እንሰራለን ማለት ነው። ስለዚህ ከዚህ ጋር ተያይዞ ቴክኖሎጂ ሽግግር ወይም ደግሞ የተሻሻለ አሰራርን ከዩኒቨርሲቲ ወደ ማህበረሰቡ የማስረጽ ስራ ያው እየተሰራ ይገኛል። በዩኒቨርሲቲው የግብርና ሰርቶ ማሳያ ስፍራ በከብትና በዶሮ እርባታ ዘርፎችም እያከናወናቸው የሚገኙ ምርምርና የእርባታ ስራዎችን ለማጠናከር እየተሰራ ነው። እኛ አሁን እየሰራን ያለ ነው ለውጭ ማህበረሰብ ገና ስራው ስላልሰፋ አልደረስንም። በዋናነት ግቢ ውስጥ ላሉ ሰራተኞች፣ ለአስተዳደርና ለአካዳሚክ ሰራተኞች ያው ባለን አቅም መሰረት ወተት እናቀርባለን።
ከዚህ በፊትም ሁለት ዓመት እንቁላላ ያቀርብ ነው የነበረው አሁን ደግሞ አዲስ ዝርያ አስገብተናል ከሐረማያ ዩኒቨርሲቲ ኳይት ላይ ጎርኒ የሚባል ዝርያ የደሮር ዝርያ አምጥተን አሁን ሱንም ታያላችሁ እና ሁለቱ ላይ ነው እየሰራን ያለ ነው ማለት ነው እንግዲህ ስራችን ያን ያህል የሰፋ አይደለም ያው ጅምር ስራ ላይ ነው ያለው ስንጀምር በ17 የቀንድ ከብት ነበር አሁን ወደ 62 ደርሷል እንግዲህ ወደፊት ደግሞ ይሄን ጥሩ ቁጥር ላይ ስንደርስ ለምሳሌ የወተት ዝርያዎች አሉን እነሱን ያዳቀል ለአርሶ አደሩ የምናደርስበት እሱ የመጨረሻ ጎላችን ይሆና ማለት ነው እና እዛ ደረጃ ነው ያለነው አሁን ስራውን ማስፋት ያስፈልጋል ያው በክልሉ አንድ ዩኒቨርሲቲ ነው ያለው አሁን ባለው ሁኔታ ስለዚህ ይሄ ዩኒቨርሲቲ ደግሞ ያው ለክልሉ ተደራሽ መሆን አለበት ለሁሉም በማህበረሰብ አገልግሎት አሁን ባለንበት ሁኔታ በዚህቸው አካባቢ ቅርብ በሆኑ አካባቢዎች ላይ ነው እየደረስን ያለነውና ሰፋ አድርገን ስራውን ከዚህ ከአሶሳ ወረዳ ዞንም ወጥተን እስከ ሌሎች ዞኖች ክልሉን ያዳረሰ ስራ በመስራት በርካታ ችግኞችን እንዲፈሉ በማድረግ ከዚህም ባለፈ ደግሞ በሌላ ማዕከል በመፍጠር ማዕከል በማቋቋም እዛም አካባቢ ላይ ስራዎችን እንዲሰሩ በማድረግ አካባቢውን ወይም ማህበረሰቡን አርሶ አደሩን ተጠቃሚ የማድረግ ስራዎችን ያው በእቅድ ይዘናል እየሰራን ያለነው የአሶሳ ዩኒቨርሲቲ የተሰጠውን ተልዕኮ ለመወጣት በማህበረሰብ አቀፍ አገልግሎት ዘርፍም ውጤታማ ስራዎችን እያከናወነ ነው። እዚያ ካብ ያለው ማህበረሰብ ግቢያችንስ መብራት ያለ መብራት አልነበራቸው ግቢያችንስ ውሃ እየፈሰሰ የሚጠጡት ውሃ ያልነበራቸው ግቢያችንስ ጥሩ መንገድ ያለ እነሱ ግን መንገድ የላቸው ይሄንን ከመግራፍ አንፃር ውሃ የንጹህ መጠጥ ውሃ እንዲያገኙ ያደረግናቸው አሉ የማብራዝ ቃታ ይሰራንላቸው አለ አሁን ደግሞ የመንገድ ጥርጋ ኦሬዲ ፕላኑ ተሰርቶ የሚሰራላቸው ቀበሌዎች አሉ የዶሮ እርባታው የዘመናዊ የዶሮ ዝርያዎችን ከአሮማያ በማስመጣት እዚሁ አሶሳ ከተማ ላይ ዶሮዎችን በዘመናዊ መልክ ያረቡ የኢኮኖሚ ተጠቃሚ እንዲሆኑ በርካታ የሥራ ዕድሎችም ተፈጥረዋል አክቹአሊ በቅርብ ጊዜ እንኳን የተነሳውን የኮሮና በሽታ በሃያው ወረዳ ላይ ከተጠበቀው በላይ ዩኒቨርሲቲው ተልኮን ተወጣ ህብረተሰቡን በማስተማር በመደገፍ የታመሙትን ደግሞ በማቴሪያል በገንዘብ በመደገፍ በኩል ከፍተኛ ንቅናቄ ያደረገው ይሄን በህዝብ ውስጥ የፈጠረው ስሜት ቀላል አይደለም። አሶሳ ከተማ ዩኒቨርሲቲ ሲመሰረት ትንሽ ነች ሆቴሎችም አልነበሩ። ዛሬ ላይ ባለ 3 ኮከብ ባለ 2 ኮከብ ትልልቅ ሆቴሎች ታያለ። ሱቆችም በዛው ልክ ጨምረዋል። ትራንስፖርት በወቅቱ ባጃጅ እጅግ በጣም ቁጥር ነበር አሁን በርካታ ባጃጆች ናቸው ያሉት እዚህ ከተማው ሻይ ቤቶች ጸጉር ቤቶች ይሄ ያደገ ያለው ከዩኒቨርሲቲው ጋር ተያይዞ እየመጣ ያለው እድገት እንደሆነ ምናየው ነው የከተማው ስፋትም እጅግ በጣም ትንሽ ነበር አሁን እየሰፋ ነው የዩኒቨርሲቲ ሰራተኛ ብቻ መምህሩና አስተራር ሰራተኛው ስንደምር ወደ 3000 ነው በዚህ ከተማ ላይ 3000 ሰው ሲጨምር የሚያመጣው ራሱ የቻለ አንድ እድገት አለ የአሶሳ ዩኒቨርሲቲ ከተመሰረተበት ከ2004 ዓመተ ምህረት ጀምሮ እየገነባ እያስተማረ የምርምርና የማህበረሰብ አቀፍ አገልግሎት እየሰጠ 9 ዓመታትን አስቆጥሯል። በዚህም ብዙ ስኬቶችን አስመዝግቧል። በቀጣይም ስኬቶቹን ለማስቀጠል የቀሩትንም ለማሟላት በትጋት እየሰራ ነው። ቀጣይ እንግዲህ አሶሳ ዩኒቨርሲቲ ዛሬ 10 ዓመት በሀገሪቱ ውስጥ ከሚገኙ ቀዳሚ 5 ቀዳሚ አፕላይድ ሳይንስ ዩኒቨርሲቲዎች አንዱ ይሆናል ብለን ነው አቅደን እየሰራን ያለ ነው። በዚህ ውስጥ ደግሞ የልቀት ማዕከላቶች ይኖሩናል። አንዱ ጂኦሎጂ እና ማይኒንግ ነው ቀደም እንዳልኩ ሁለተኛ ግብርና ነው። ሌላኛው እንሰራበት እና ኤክሴል እናረጋግበት እንግዲህ ብለን እናስበው ከዚህ ከቱሪዝም ጋር ነው። እዚህ አካባቢ በደንብ መውጣት የሚገባው ሀብት አለ የቱሪዝም ሀብት አለ በዛ ላይ ኤክሴል አድርገን ከተሻለ ቦታ ላይ እንደርሳለን። አሁን ያለን የ12000 ተማሪዎቻችን ከፍ አድርገን ከ25000 በላይ ተማሪዎች ይኖሩናል ብለን እናስባለን። አሁን ያለን አንድ ካምፓስ ወደ 3 ካምፓሶች አሳድገን የክልሉን የሀገሪቱ የሰለጠነ ሰው ኃይል ፍላጎት በኢንዱስትሪዎች ፍላጎት መሰረት አሟልተን የተሻለ ደረጃ ላይ ለመድረስ ነው እንግዲህ እየሰራን ያለነው።